ወድ ኢትዮጵያውያን አሁን አንድ የዜና ረፍት ዜና አንብብ ፌስቡክ ላይ እኚህ የምታወያቸው የቀድሞ ስራዊት በሁለተኛ ቤቻ ስራዊት የመጨረሻው የአቤሳዊ ሰራዊት አዛዥ በኤርትራ የነበረው የሁለተኛ አቤታዊ ሰራዊት ዋና አዛዥ የነበሩት ጀነራል ሁሴን ሐመድ ማረፋቸውን አንድ ግለሰብ አስቀምጡታል። እርግጥ ነው ለቤተሰብ ለሚወዷቸውም ሁሉ ሀዘን ነው ሆኖም ግን አንድ ነገር መናገር ፈልጋለሁኝ እኚህ ሰው ብዙ ጊዜ የታወቁ የአዋጌ መኮንን እና የሀረር ጦላ አካዳሚ ምሩቅ መሆናቸው ቢነገርም ብዙ ጊዜ ክሪቲካል ኮንዲሽን ላይ የማምለጥ ነገራቸውን ወይም የማምለጥ ትናች ዜና ብዙ ጊዜ ሰምቻለሁ በአልጌና ወይም በውቃውዝ አዛዥ በነበሩ ጊዜ አንዲ እንደዚሁ አምልጠዋል በሄሊኮፕተር መፈንቅለ መንግስት ሙከራ ሲደረግ ከአስመራ አምልጠው ከረን መግባታቸውን አስታውሳለሁ። የመጨረሻው ከሰራይቱን ጥለው ከአንድ አየር ሀይል ኮሎኔል ጋር በመሆን በሄሊኮፕተር ሳውዲ አረቢያ መግባታቸውን የመጨረሻው እንደውም በዛን ወቅት የእሳቸው መሸሽ ነው ሁሉን ነገር ያበላሸው የዛን ሰራዊት ለምን ዋናው ግዙፍ ሰራዊት የነበረው ኤርትራ ውስጥ ነው በዛን ጊዜ እና ኮሎኔል ፍሳ ደስታ በመጽሐፎቻቸው ላይ አስቀምጠውታል በወቅቱ እሳቸው ሲጠፉ ድርድር እየተደረገ ነበር ቢያንስ እርሳቸው ባይጠፉ ኖሮ የነበረውን ሰራዊት ይዞ ድርድሩ ይቀጥላል የነበረው ሰራዊትም ፈርሶ ወይህኔ የሚተካው ጦር ሰራዊት ወይም ደግሞ ኃይል አይኖርም ነበር ያ ሰራዊት ዝም ብሎ አይፍርስም ነበር እዛው ኤርትራ ሆኖ በሰላም እስከ መሀል ሀገር የመግባት ሌሎች አይነት ድርድሮች ሊደረጉ ይችሉ ነበር ከነጦር መሳሪያው ማለት ነው ነገር ግን እሳቸው ምንድ ያደረጉት ጥላውት ሳውዲ አረቢያ ሲገቡ ሰራዊቱ ምንድን ያደረገው ሱዳን ገባ ሺህ የሚሆን ጦር እና ኮሎኔል ፍሳ ደስታ ትክክል ናቸው መጽሐፋቸው ላይ አስቀምጠውታል። በኢንተርቪውም ሲነገር ሲናገሩ ዩቱብ ላይ አዳምጭ አለሁኝ የዛን ወቅት ወደ ሱዳን ባያሸሹ ኖሮ ይህ ጀነራል ሁሴን አህመድ ያ የዛ ሰራዊት እንዲሁም አለመፍረስ እንዲህ አይነት አምባ ገነኖች መጫዋቻ ሆነን አንቀርም ነበር ሰራዊቱ አፈርስም የባህር ኃይሉ ወደት ፍጋል በዛን ሰዓት ድርድር ሲደረግ አሰብ ላይ ይጠብቃል አሰብ ነው እጽዋን ለቆላቸው ይላል ሌላም ሌላም ነገሮች ይኖሩ ነበር እና ብዙዎች አሁን ይህን ታሪክ ምታቁ አይመስለኝም ግን የእሳቸው መሸሽ ነው ዛ ሰራዊት ዛ ሲቀር የሚያደርገው ነው የሚጠፋው ስለዚህ በቃ ያለው አማራጭ ግማሹ ወደ ስዳን ግማሹ ወደ ትግራይ ወደ ምና በቃ ብትን ወጣ አሰብ የነበረው ጅቡቲ ገባ ግን በዛን ሰዓት ቢቆዩ ኖሮ ድርድሩ ሲካሄድ ሰራዊት ውስጥ እንዴት ነው ወዴት ይሄዳል በስነስርዓት ማለት ነው ኤርትራን ለቆ ሲወጣ ወደ ማል ሀገር ይገባል ወደ ሀገር ሲገባ ደግሞ ሰላም እስከሆነ ድረስ ሰራዊቱ ከነ ነው ማፍረስም መማረግም አይቻልም ድርድር ራሱ ኮ ሰራዊቱም ድርድር ያደርጋል ኮ እና እኔ ስማቸው ሲነሳ እውነቱን ንገራችሁ ደስም አይለኝም እርግጥ ነው ለቤተሰብ ሀዘን ሊሆን ይችላል ለእኔ ግን ሀዘን አይደለም ስንትና ስንት ሰራዊት ነው በየንትኑ ቦታ ራሱን እያጠፋ ይሞተው በሳቸው ምክንያት आल सग्ना